ሰላም ሰላም፣ እንዴት ናችሁ? ወደ ቻናሌ እንኳን በሰላም መጣችሁ። የዛሬ ቪዲዮ የሚሆነው በጣም የምትወዱት የፀጉር ማስክ ይዤላችሁ መጥቻለሁኝ። ፀጉራችሁ የሚነቃቀል ከሆነ፣ ፀጉራችሁ የሚሰባበር ከሆነ፣ አላድግ ካላችሁና እንዲሁም ፀጉራችሁ ስስ ሆኖ እንዲበዛ የምትፈልጉ ከሆነ ዛሬ የማሳያችሁ የፀጉር ማስክ በጣም ይረዳችኋል። ይህንን ዛሬ የማሳያችሁን የፀጉር ማስክ ከአንድ ዓመት በፊት ቪዲዮ ሰርቼ ነበረና ብዙዎቻችሁ ወዳችሁታል። ለእኔ በጣም ነው የተስማማኝ። ፀጉሬን አብስቶልኛል፣ ፀጉሬን አፋፍቶልኛል፣ እንዲሁም ደግሞ ፀጉራችሁን በጊዜ ሂደት ያሳድግላችኋል ማለት ነው እና ብዙዎቻችሁ ሰሞኑን ጠይቃችሁ ነበረ ለፐርም ለሚነቃቀል ፀጉርና ለስስ ፀጉር ብላችሁ እና ዛሬ የማሳያችሁ የፀጉር ማስክ በጣም ይረዳችኋል። ለማንኛውም ፀጉር ይሆናል፣ ሞክሩት። በአንድ የምታዩት ለውጥ የለም፣ ግን በሂደት በወር ሁለቴ ወይ ሶስቴ የምትጠቀሙ ከሆነ ግን ለውጡን ቶሎ ታዩበታላችሁ ማለት ነው። አንድ ነገር ስትጠቀሙ ማስክም ሆነ ማንኛውም ነገር ለፀጉራችሁ በተከታታይ መጠቀም አለባችሁ። አንድ ጊዜ ብቻ ተጠቅማችሁ ለውጡን እናይበታለን ማለት ይከብዳል። ስለዚህ ሶስቴ አራቴ ደጋግማችሁ በምትጠቀሙበት ሰዓት ለውጡን ታዩበታላችሁ ማለት ነው። እኔ በጣም የረዳኝ ቀለም ስላለው ፀጉሬ ይነቃቀል ነበር፣ እሱን አስተካክሎልኛል። እንዲሁም ደግሞ ለፀጉሬ በጣም ብዛት ሰጥቶታል ፀጉሬ ማለት ነው። በነገራችን ላይ ፀጉሬ በጣም ነው ያደገው። ነገር ግን ፀጉሬን ፍሪዝ ሳደርገው ከምጠቀማቸው ክሬሞች ነው መሰለኝ ፀጉሬ ይሰበሰባል። ግን እኔ ራሱ ፀጉሬን የምወደው እንደዚህ ከርሉ ቡፍ ሲል ነው እና የሩዝ ውሃውንም እየተጠቀምኩት ነው። የሩዝ ውሃው በጣም አሪፍ ነው፣ ይጠቅማችኋል። የሩዝ ዲፕ ኮንዲሽነርም ከዚህ በፊት ሰርች የነበረ እሱም በጣም ቆንጆ ነው። አብዛኞቻችሁ ነግራችሁኛል እንደወደዳችሁት፣ ፀጉር ያለሰልሳል። ግማሾቻችሁ ደግሞ ፎረፎር ያወጣብናል ብላችሁ ነበረ። ፎረፎር የሚያወጣባችሁ ከሆነ ቆዳ ቆዳችሁን አትቀቡት፣ ፀጉራችሁን ብቻ መቀባት ትችላላችሁ ማለት ነው። አሁን እንዴት እንደሚሰራ አሳያችኋለሁ ማስኩ። እንግዲህ ለፀጉራችን የሚያስፈልጉት እነዚህ የምታዩት ናቸው። በውስጣቸው ቫይታሚን ኒውትረንት ስላላቸው ለፀጉራችን ልክ እንደ ምግብ ናቸው ማለት ነው። ለፀጉራችን እንዲያድግ፣ እንዳይሰባበር፣ እንዳይነቃቀል እና ፀጉራችን ብዛት እንዲኖረው ይረዱናል ማለት ነው። እንግዲህ የሚያስፈልጉን ነገሮች የወይራ ዘይት፣ የኮኮናት ዘይት፣ የካስተር ኦይል ወይም ደግሞ የጉሎ ዘይት የምንለው አንድ ሙዝ፣ አቮካዶም ካላችሁ አቮካዶም መጠቀም ትችላላችሁ፣ ግማሽ ሎሚ ለፎረፎር፣ አንድ እንቁላል። እነዚህን አንድ ላይ በመቀላቀል ለፀጉራችን እንጠቀመዋለን ማለት ነው። በመጀመሪያ ምን አደርጋለሁኝ? ሙዜን በመፍጫ ውስጥ ጨምረዋለሁኝ። እኔ በጣም እፈጨዋለሁኝ፣ ለዛ ነው ፀጉሬ ላይ ምንም አይነት ነጭ ነጭ የማይተው። በጣም ካልፈጫችሁት ቶሎ አይወጣላችሁም ከፀጉራችሁ ላይ። በመቀጠል የእንቁላል አስኳል ነው የምጨምረው። ፀጉራችሁ የተጎዳ ከሆነ የእንቁላል አስኳል፣ ወዛማ ከሆነ ፀጉራችሁ የነጩን ክፍል፣ ኖርማል ፀጉር ካላችሁ ደግሞ ሙሉን እንቁላል መጠቀም ትችላላችሁ። እንደምታዩት አሁን የሁለት የሾርባ ማንኪያ የኮኮናት ዘይት ነው የምጨምረው። ኮኮናቴ ኦልሬዲ ስላለቀ ትንሽ የቀረ ስለነበረው እሱን ጨምሬዋለሁኝ። በመቀጠል ሁለት የሾርባ ማንኪያ የወይራ ዘይት ቀጥዬ ሁለት የሾርባ ማንኪያ የጉሎ ዘይት አረግበታለሁ። የጉሎ ዘይት ከሌሎቹ ዘይቶች ወፈር ያለ ነው እና ለፀጉር በጣም ቆንጆ ነው። ፀጉራችሁ ከፊት ከፊት ሸሸብ ይላላችሁ፣ ይህም ብትጠቀሙት ቶሎ ለውጡን ታዩበታላችሁ ማለት ነው። ከዛ ግማሽ ሎሚ ያረግበታለሁ። ሎሚ አንደኛ ለፎረፎር ቆንጆ ነው፣ ሁለተኛ ፀጉራችን ሻይን እንዲያረግ ይረዳናል፣ እንዲያበራ ማለት ነው። ከዛ ምን አደርጋለሁኝ እንደምታዩት በደንብ እንዲፈጭልኝ ካዋሃድኩት በኋላ በደንብ አድርጌ እፈጨዋለሁ ማለት ነው። በደንብ አድርጋችሁ አለማችሁ ፍጩት፣ ይቅርታ። ከዛ ለመቀባት እንዲያመቸኝ በትንሽ እቃ ላይ እንደዚህ ገለብጠዋለሁኝ። እንደምታዩት በደንብ ልሞ ነው የተፈጨው። ይሄ ስትታጠቡት በኋላ አያስቸግራችሁም፣ በማበጠሪያ ስታበጥሩት ቶሎ ይወጣላችኋል ማለት ነው። ከዛ ምን አደርጋለሁኝ ፀጉሬ ያ ሁሌ ፍሬስ ስለማደርገው እንደምታዩት ተንጨዋርር ያለሁኝ
ምን አደርጋለሁ ለመቀባት እንዲያመቸኝ ጸጉሬን በሁለት ከፍለዋለሁ። ጸጉራችሁን ከመታጠባችሁ በፊት እንድትቀቡት ሻምፖ ጸጉር ስለሚጎዳ ሻምፖ ጸጉራችሁን እንዳይጎዳባችሁ እንዳይደርቅባችሁ ይከላከላችኋል ማለት ነው። ከዛ ምን አደርጋለሁኝ ትንሽ እየከፈልኩኝ በደንብ እንዲዳረስልኝ ማለት ነው። ጸጉሬ ደረቅ ስለሆነ ቃስ ይያልኩኝ ከስር ጀምሮ እቀባዋለሁ ማለት ነው። አሁን እንደምታዩት ሁሉም ቦታ አዳርሻለሁ በደንብ አድርጌ ነው የቀባሁት። እንዲሁም ጫፍጫፉን መቀባት አትርሱ። ጫፍጫፉ የሚሰነጣጠቅባችሁ ከሆነ እንዲመንታ ካለው ለዛም ቆንጆ ነው። መንታ ካላችሁ ደግሞ ጫፍጫፉን ብትቆረጡት በየሶስት ወሩ በትንሹ ይጠቅማችኋል። እንዲሁም ቆዳዬን ማሳጅ አደርጋለሁ። በመቀጠል የተቀረውንም እንደመጀመሪያው አድርጌ በደንብ ቀባዋለሁ ማለት ነው። እንደምታዩት ጸጉራችን ሁሉ ያፍታታላችኋል። በእጄ ብቻ ነው እንትን ያልኩት። መሬቱ እንዳለ ሙዝ ብቻ ነው። ይሄንን ነገር ስትጠቀሙ ከስር ላስኪት አንጥፋችሁ ተጠቀሙ፣ አለበለዚያ በየቦታው ነው እንትን የሚልባችሁ። አሁን እንደምታዩት ጸጉሬ እንደዚህ አድርጌዋለሁኝ። ከዛ የቀረኝን ሙዝ ወስድና እንደምታዩት ልክ እንደ ቅቤ አድርጌ እቀባዋለሁ ማለት ነው። ከፊት ጀምሮ ከኋላ አድርጌ በደንብ አድርጌ እቀባዋለሁኝ ማለት ነው፣ በደንብ እንዲዳረስልኝ። ከዛ ይሄንን ላስኪት አልብሼ ከላይ ፎጣ አረግበትና ለአንድ ሰዓት ያህል አቆይቼ እታጠበዋለሁ ማለት ነው። የዛሬ ቪዲዮ እንግዲህ ይሄንን ይመስላል። እንደወደዳችሁ ተስፋ አደርጋለሁኝ። ጥያቄ ካላችሁ ታች ኮሜንት ስር ጻፉልኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቻው።